ሰላም ሰላም የዩቲዩብ ቤተሰቦቼ እንደምሰነበታችሁ ዳዊት ነኝ ከእናንተ ጋር ዛሬ ደግሞ በሌላ አይነት የምግብ አሰራር ወደ እናንተ መጥቻለሁ ይዤላችሁ የመጣሁት ቤልጂየን ዋፈል አብረን እንስራው ዱቄት ስኳር ጨው ቤኪንግ ፓውደር ቤኪንግ ሶዳ የእንቁላል ቢጫው አስኳል የእንቁላል ነጩ አስኳል ዘይት ቅቤ እና ውሃ እሺ አሁን በመጀመሪያ የምናደርገው ዱቄታችንን ስኳር ቤኪንግ ፓውደር ቤኪንግ ሶዳ ጨው አሁን እነኚህን እንቀላቀላለን እንደዚህ ሚክስ እናደርጋቸዋለን ቀጥሎ ይቺን የእንቁላሏን ቢጫዋን አስኳል እንጨምራለን እና ውሃችንን እንጨምራለን አሁን እንበጠብጠዋለን አሁን ደግሞ ቀጥለን ቅቤያችንን ሜልት እናረጋታለን በጣም ሳይሆን በትንሹ ሜልት እናረጋታለን እና ልክ እንደዚህ እንጨምረዋለን ቅቤውን አሁን ቅቤውን እንጨምራለን ቀጥሎ ዘይቱንም እንጨምራለን አሁን ከዚህ በኋላ የሚቀረን ነጭ እንቁላል ነው ነጭውን እንቁላል እንዴት እንደምንጨምር አሳያችኋለሁ ቆንጆ አይነት ግን እየወጣው ነው አሁን ጀስት እንቁላሏን አሳያችኋለሁ ኦኬ አሁን እንቁላሏን ማድረጋትን ይዋት እቺን እንቁላል ነጯን እንቁላል እዚህ ላይ ገለብጣትና ሰፋ ባለች ነገር አሁን እንዲታያችሁ እቺን ዞር ላርጋትና አመጣታለሁ በኋላ ይኸውላችሁ አሁን ትንሽ ብዙ ስላልሆነች እዚህ ላይ መሆን አለባት ካላንጋለልኳት በደንብ አላገኛት እንደዚህ ከሆነች ብዙ ማዛገል አገኛት አያችሁ ስለዚህ ትንሽ ገለል አድርገን እንደዚህ እንመታዋለን አሁን ያው አረፋ ሆነ ብዙም አያስፈልግም ልክ እንደዚህ አረፋ ስትሆን አሁን ሊጣችንን ያቦካነውን ነው ባደረው ይሄን እናመጣለን ከዛ በኋላ እቺን እንደዚህ እንገለብጣታለን እንደዚህ እናገለብጣታለን አለቀ ማለት ነው ይሄ ነጭ አስኳል ገባ ማለት ነው አሁን በጣም ኦቨር ሚክስ አናረጋው በጣም ብዙ ማን በጠብጠው እንደዚህ ይሄን ምንድነው ፍላፊ እንዲያደርግልን ነው እና ይሄ እንደዚህ ነው ብዙም ፍላፊ እንዳይሆን በመካከል እንደዚህ ይሆናል አሁን ወደ መጋገሪያችን እና እንጋግራለን ማለት ነው አሁን መጋገር እንጀምራለን የኔ መጋገሪያ በጣም ትንሽዬ ናት እቺ ኖርማል ስታንዳርድ ናት እንግዲህ ይሄውላችሁ እንጀምራለን መጋገራችን ይሄንን ኖርማል እንደምናደርገው እንደዚህ እናደርጋለን ይሄኛውንም እንደዚህ እናደርጋለን በኋላ ከድነዋለን አሁን ሲሆን ሬዲ ሲሆን ነው እሺ አሁን ሬዲ ሆነ ወፍላችን ይኸውላችሁ እንደምታዩት እንደዚህ አይነት ነው ሁለቱ ታውቀዋል እንለያቸዋለን እንደዚህ አይነት ነው
ደግሞ እንደገና ሌላ አንድ እንደግማለን። ይሄንን ስትሰሩት ፍሌቨር መቀየር ይቻላል። እዚህ ላይ ሞር ሹገር ማስገባት ይቻላል። ቫኒላ ፍሌቨር ማስገባት ይቻላል። የፈለጋችሁትን። ይሄ ቤዚኩ ነው እና ይሄ ለየት ያለ ነው። እንደምታዩት ቆንጆ አይነት ነው። ፕላስ እንትኑ ነው በጣም ጣዕሙ አሜዚንግ ነው። ኦኬ አሁን እንዘጋዋለን። አሁን ሎክ ምን እንደሚመስል ያው ያያችሁት ይኸውላችሁ ምን እንደሚመስል ይሄን የመሰለ ነው። ቤልጂየም ዋፍል። ይሄ ቤልጂየም ዋፍል ከሬጉላር ዋፍል የተለየ ነው፣ ለየት ያለ ነው እና አሁን እንደዚህ እያደረግን እንጋግራለን ማለት ነው። ያያችሁት በጣም ቀላል ነው። ይህችን መጋገር ቀላል ነው። ይህቺ ማሽኗም ውድም አይደለችም። እንዘጋታለን። እንግዲህ የሁላችሁ የቤልጂየም ዋፍል ይሄን ይመስላል። አሰራሩ በጣም ቬሪ ሲምፕል እና ቀላል ነው። ብትሞክሩት ጥሩ ነው። አንዳንዴ ዊኬንድ ላይ ቆንጆ ቁርስ ይሆናል እና ለልጆችም። ይሄ ደግሞ ስኳሩን በጣም ሌስ ነው። በስኳሩም አድ መቀነስ ምናምን እንደምትችሉ ነው እና አመሰግናለሁ ስላያችሁኝ። ዶንት ፎርጌት ሰብስክራይብ ሚ ላይክ ሼር። አመሰግናለሁ እንደገና። እግዚአብሔር ይስጥልኝ። ደህና ቆዩ።